reproduction in animals animaloች እንስሳቶች እንዴት ይራባሉ? Reproduction is one of the most common characteristics of animals that enable them to ensure the continuity of their species. እንስሳት ዘራቸውን የሚያስቀጥሉበት መንገድ ነው። ኮማን የሆነ መንገድ ነው reproduction. Thus reproduction is the process by which living organisms duplicate themselves. ህይወት ያላቸው ነገሮች ራሳቸውን duplicate የሚራቡበት መንገድ ነው። There are two types of reproduction in animals. እንስሳት ላይ ሁለት አይነት reproduction አይነት አለ። እሱም asexual reproduction እና sexual reproduction ነው። asexual ሲባል የሴክሹዋል ተቃራኒ ነው። በግብረ ስጋ ግንኙነት ያልሆነ ሴክሹዋል በግብረ ስጋ ግንኙነት ነው። ያ ማለት ሜል እና ፊሜል ጋሜት አለ። የወንድ ዘር የሴት ዘር አለ። አሴክሹዋል ሲሆን ግን የወንድ የሴት ዘር መደባለቅ ወይንም መገናኘት አያስፈልገውም። Although the majority of animals undergo sexual reproduction and have similar forms of development, a few group of animals also undergo asexual reproduction. ያው አብዛኛው እንስሳት ሴክሹዋሊ ነው የሚራቡት በግብረ ስጋ ግንኙነት ወይንም ስፐርም ሴል ከኤግ ሴል ጋር ሜል ጋሜት ከፊሜል ጋሜት ጋር ተገናኝቶ ሲሆን አንዳንድ እንስሳት ግን አሉ ሴክሹዋል ባልሆነ መንገድ የሚራቡ አሉ። Asexual reproduction in animals. As you have learned in previous grades, asexual reproduction is a type of reproduction that involves a single individual and does not require the fusion of gametes from two parents. አያችሁ ከሁለት ወላጆች የሚመጣ ጋሜት አይፈልግም። asexual ሲሆን ሜል ጋሜት ፊሜል ጋሜት የሚባል አያስፈልግም። ጀስት አንዱ ኢንዲቪጁዋል ካለ በቂ ነው። አንዱ ፓርት ካለ በቂ ነው። Asexual reproduction in animals is more common among invertebrates than invertebrates. ያው asexual reproduction ይሄ አይነት የመራባት ሂደት የጀርባ አጥንት ካላቸው ይልቅ በሌላቸው እንስሳት ላይ በዛ ይላል። በዲንግ አሁን asexual reproduction ሲባል አንደኛው በዲንግ ነው። በዲንግ ምንድነው? በዛ እንስሳ ጫፍ ላይ የሆነ ቀዳዳ አለ እና ያ ቀዳዳ ይከፈታል። ከጎን ደግሞ የሚበቅል አለ። ራሱን እዛው ያለ ኮፒ ያደርጋል ማለት ነው። ኮፒ ካደረገ በኋላ ራሱ ተቆርጦ ሌላ ፓርት ይሆናል። ይሄ በዲንግ ይባላል። ሌላው ደግሞ ፍራግመንቴሽን ለምሳሌ ስታርፊሽ ላይ በተለይ ስታርፊሽ ላይ የተለመደ ነው። ያንን ስታርፊሽ ስትቆርጡት ምን ይሆናል? የተቆረጠው ፓርት ሌላ እንደዛ አይነት ተመሳሳይ ኮፒውን ይፈጥራል። ፍራግመንቴሽን የሚባለው እነዚህ ሁለቱ በጣም ኮመን የሆኑ asexual reproduction ናቸው። በተለይ አኳቲክ አኒማል ውሃ ውስጥ የሚኖሩ እንስሳቶች ላይ። The other form of asexual reproduction in animals is parthenogenesis የሚባል ደግሞ አለ። In this type of reproduction, unfertilized eggs develop into new offsprings as in some insects and vertebrates. እነዚህ አንዳንድ ኢንሴክቶች vertebrates ያልተፈለፈሉ እንቁላል unfertilized የሆነው ኤግ ምን ይሆናል? ወደ እንስሳነት ይፈለፈላል እና እንደዚህ አይነት parthenogenesis ይባላል። እንደዚህ አይነት ሪፕሮዳክሽን የሚያካሂዱ እንስሳት አሉ። ሌላው በአብዛኛው የምናውቀው ሴክሹዋል ሪፕሮዳክሽን ነው በእንስሳት ላይ እና ሴክሹዋል ሪፕሮዳክሽን ምን ይፈልጋል? involves two individual parents and requires fusion of gametes from two parents. ወንድና ሴትን ይፈልጋል። ሴክሹዋል ሪፕሮዳክሽን በሚባልበት ጊዜ ሜል እና ፊሜል ሜል ጋሜት ከሜል የሚመጣ ጋሜት አለ ከፊሜል የሚመጣ ጋሜት ዘር አለ። የሁለቱንም ፊውዥን አንድ መሆን ይፈልጋል። It produces offspring that have genetic material from both parents. የሚወለደው ልጅ ጄኔቲክ ማቴሪያል ከሁለቱ ፓረንቶች የመጣው ነው። ለምሳሌ
ይሄኛው ሜሉም 2n ነው ያለው ክሮሞዞም ፊሜሏም 2n ነው ያላቸው ከ2n ግማሹን n ነው የሚለቁለት ይሄም እቺም nን ትለቃለች ከዛ እሱ ምን ይሆናል ግማሽ ግማሽ ወስዶ 2n ይሆናል ማለት ነው ስለዚህ የወላጆቹን ጄኔቲክ ማቴሪያል ይወስዳል ዘ ፓረንትስ አር ዳይፕሎይድ ኦርጋኒዝምስ አያችሁ ክሮሞዞማቸው 2n ነው ፓረንቶቹ ዳይፕሎይድ ነው እና ከዳይፕሎይዱ ሃፕሎይድ ነው የሚለቁት ሃፉን Sexual reproduction involves different male and female reproductive structures with different functions አሁን በሴክሹዋል በሆነ መንገድ በሚራቡበት ጊዜ የተለያዩ አካላት አሉ የሚሳተፉ በዚህ እና የተለያዩ ፋንክሽኖች ናቸው ያሉት One of the most important functions is the production of haploid cells called gametes አሁን በጣም ወሳኙ ፋንክሽን ምንድነው haploid cell መመረት ነው ምክንያቱም ያ haploid ነው የሚሄደው ጋሜት ሜል ጋሜት ፊሜል ጋሜት የምንለው for the transmission of genetic information from parent to offspring በዚህ በhaploid ሴሉ ነው ከዚህ ከወላጁ ወደ offspring ወደ ልጁ ምን የሚተላለፈው ኢንፎርሜሽን ጄኔቲክ ኢንፎርሜሽን የሚተላለፈው In sexual reproduction males produce sperm and haploid cells in testes እና በሴክሹዋል ሪፕሮዳክሽን ወንዱ ምንድነው የሚያመርተው ስፐርም እና ሃፕሎይድ ሆነ ሴል ኤን ክሮሞዞም ማለት ነው ምን ላይ ነው ቴስቴስ ላይ ነው ያው ቴስቲስ እዚህ ጋር ያለው ክቡ ፓርት ነው ማለት ነው የወንዱ እና ከዛ ከክቡ ፓርት በተለይ ስፐርም የሚመረተው እዚህ የሚቀመጠው ኢጃኩሌት ከመሆኑ በፊት ከመረጨቱ በፊት ኢፒዲዲሚስ ላይ ነው የሚቀመጠው እና እዚህ ያለው ቴስቲክል ወይንም ቴስቲስ የምንለው ምን ያመርታል ስፐርምን ያመርታል ወንዶች ላይ እና are stored in the epididymis until ejaculation እዚህ መረትና ስፐርሙ ከዛ የት ነው የሚቀመጠው እዚህ ኢፒዲዲሚስ ላይ ምን እስከሚሆን ድረስ እስከሚረጭ ድረስ በግብረ ስጋ ግንኙነት ወቅት ይረጫል ማለት ነው እስከሚረጭበት ጊዜ ድረስ ኢፒዲዲሚስ ላይ ነው የሚቀመጠው On the other hand females produce an ovum or egg haploid cell that matures in the ovary and the fusion of sperm cells with egg cells produces a zygote እና ሴቷ ደግሞ ምንን ታመርታለች ማለት ነው ኦቪዩምን ታመርታለች ያው እዚህ ጋር ያለው ያው ጎላ ተደርጎ ሲታይ ይሄንን ይመስላል ኒውክለስ አለው ሳይቶፕላዝም ዞና ፔሉሲዳ አለው የተለያዩ ፓርቶች አሉት እና ያንን ታመርታለች ከዛ ሜቸር የሚሆነው ኦቫሪ ላይ ወይንም ማህፀን ላይ እንቁላል የሚለቀቅበት እንቁላል የሚቀመጥበት ፓርት ነው ኦቫሪ ላይ ከዛ በኋላ ስፐርም ሴል ከፊሜል ኤግ ሴል በሚገናኙበት ጊዜ ዛይጎት የሚባለው ይፈጠራል ስፐርም ፕላስ ኤግ ዛይጎት ይሆናል ያ ነው ፈርቲላይዜሽን የሚባለው ፈርቲላይዝድ ሆነ እንላለን there are two types of fertilization ሁለት አይነት ፈርቲላይዜሽን አለ fertilization the fusion of sperm cell እና egg cell ነው the union of sperm cell እና egg cell ሁለቱም ሲገናኙና ሁለት አይነት አለ አንደኛው ኤክስተርናል ነው ሁለተኛው ኢንተርናል ነው ውጫዊና ውስጣዊ እንደስሙ ውስጣዊ ሲባል ውስጥ ማህፀን ውስጥ ነው የሴቷ አካል ውስጥ ሲሆን ውጫዊ ደግሞ ከአካል ውጪ ነው እና ሲሚላሪቲያቸውና ዲፈረንሳቸውን እናያለን in animals that use internal fertilization the eggs are released from ovary into the uterine tubes for fertilization ውስጣዊ ፈርቲላይዜሽን የሚካሄድባቸው እንስሳት ምን ይደረጋል ኤግ ሴቷ ላይ ከኦቫሪ ወደ ምን ይለቀቃል በዩትሪን ቲዩብ አማካኝነት ወደ ጽንሱ ወደሚቀመጥበት ወደ ዩትረስ ይሄዳል ማለት ነው እንቁላሉ but eggs are released into the aqueous environment in animals that use external fertilization ነገር ግን ውጫዊ ፈርቲላይዜሽን
በሚጠቀሙ እንስሳት ደግሞ እንቁላሉ ከአካላቸው ውጪ ነው የሚወጣው ፈሳሽ አካባቢ ላይ aqueous environment ላይ the fertilization of an egg by sperm produces a single celled diploid fertilized egg called zygote ያው fertilization ስፐርም ከኤግ ጋር ሲገናኝ ዛይጎት ይፈጠራል እሱም 2n ይሆናል n ከማዘር n ከፋዘር ወስዶ ይሄም which develops into an embryo and then into an individual organism ከዛ ይሄ ዛይጎት የሆነው ጽንስ ይሆናል ከዛ በኋላ ራሱን የቻለ ኦርጋኒዝም ይሆናል the general animal life cycle in sexual reproduction በሴክሹዋል ሪፕሮዳክሽን ያለው የእንስሳት ላይፍ ሳይክል ይሄን ይመስላል ሜል አለ ያው እንደዚህ አይነት ስዕል ስታዩ ሜልን ነው የሚያሳየው እንደዚህ ደግሞ ስታዩ ፊሜልን ነው የሚያሳየው ሁለቱም ይገናኛሉ ሜል ይለቃል ኤክስ ፊሜል ኤክሴል ትለቃለች ሜል ስፐርም ሴል ይለቃል የሁለቱም ግንኙነት ደግሞ ዛይጎትን ይፈጥራል ዛይጎት ማይቶሲስ ሃፕሎይድ መሆን ሚዮሲስ ይባላል ከዛ ሁለቱም ዳይፕሎይድ በሚሆንበት ጊዜ ማይቶሲስ ይባላል after fertilization a series of developmental stages occur in embryonic development ከፈርቲላይዜሽን በኋላ ምንድነው ጽንሱ ማደግ ይጀምራል ማለት ነው ዛይጎት ሆነ ከዛ በኋላ ለውጦች ይኖራሉ መጀመሪያ ወደዚህ አይነት 8 ሴል ስቴጅ አለ ከዛ ብላስቱላ የሚባል አለ ጋስትሩሌሽን ደግሞ አለ ጽንሱ የተለያዩ ክፍሎች ላይ ያሉ ስሞች ናቸው እነዚህ ጋስትሩላ ክሮስ ሴክሽን the first stage is cleavage መጀመሪያው ምንድነው መከፋፈል ነው cleavage which involves a series of mitotic cell division of the fertilized egg zygote ያ zygote ምን ይሆናል ሴል ዲቪዥን ውስጥ ይገባል ሴሉ ይከፋፈላል እና ክሊቬጅ ነውና this cell division results in an 8 celled structure ይሄ የሴል ዲቪዥን ባለ 8 ሴል እንዲፈጠር ያደርገዋል ዛይጎቱን the second stage is another cell division ሁለተኛው ስቴጁም እንደገና ሌላ ሴል ዲቪዥን ነው እንደገና ዲቫይድ አድርጎ ሪአሬንጅ ይሆናል ማለት ነው ራሱን እንደገና ያስተካክላል into hollow structure called blastulae ወደሚባል የሃሎ ቅርጽ ወዳለው ራሱን ያስተካክላል then the blastula undergoes further cell division and rearrangement with the process called gastrulation ይሄ ብላስቱላ ደግሞ እንደገና ሴል ዲቪዥን እና ሪአሬንጅመንት ውስጥ ይገባል ከዛ ያ እዛ ውስጥ መግባቱ ፕሮሰሱ ምን ይባላል gastrulation ይባላል the process of gastrulation produces a gastrula that has different cell layers called germ layers ይሄ gastrulation የሚባለው ፕሮሰስ ደግሞ ጋስትሩላ እንዲፈጠር ያደርጋል ይሄ ደግሞ የተለያዩ የሴል ሌየሮች ወይንም germ ሌየሮች ያሉበት ነው by the process of organogenesis these germ layers later develop into different tissue types organs and organ system ከዛ በኋላ ኦርጋኖጄኔሲስ በሚባል ሂደት የተለያዩ ቲሹዎች ይፈጠራሉ ይሄ germ layer ወደ ቲሹዎች ኦርጋኖች የተለያዩ ክፍሎች ወደ ኦርጋን ሲስተሞች ይገባል so organogenesis is the formation of organs during embryonic development የኦርጋን ዴቨሎፕ መሆን ነው ወይንም የኦርጋን መፈጠር organogenesis ይባላል the embryo eventually develops into an adult with tissue types organs and organ systems አሁን ይሄ ኤምብሪዮ ጽንስ ምን መሆን ጀመረ አደልት መሆን ጀመረ የተለያዩ ቲሹዎችን ፎርም መያዝ ይጀምራል ማለት ነው የዛን የፓረንቶቹን አይነት ቅርጽ መያዝ ይጀምራል